ውድ ተመልካቾቻችን አሁን የምንገኘው የምን እንየ የተሰኘው ፕሮግራማችን ላይ ነው። የሁድ መዛኛ ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ቦታዎችን እየሄድኩ ለእናንተ የተለያዩ ነገሮችን ማሳይበት ፕሮግራም ነው። ዛሬ ደግሞ አንድ በጣም ደስ የሚል ቦታ ላይ መጥቻለሁኝ። እዚህ ቦታ ላይ እንግዲህ ተገኝቼ የፓርኪንሰን ህሙማን በሽተኞች የሚገኙበት እነሱን እርዳታ የምንሰጥበት ድርጅት አለ። ያ ድርጅት ቤት ለቤት የሚሰጣቸው ስራዎች አሉ። እንግዲህ ከነሱ ጋር በመሆን ነው እንግዲህ እኔም የማግዛቸው። በመጀመሪያ እዚህ አጠገቤ ላይ አንድ ባለሙያ አለች። ራስሽን አስተዋውቂ። እሺ፣ ስሜ ደስታ አበረ ይባላል። በነርሲንግ ሙያ ነው ህሙማኖችን የሚያገለግለው። እንግዲህ ያለውን ነገር ደግሞ ወደ ውስጥ ገብተን ህሙማኖችን አብረን እናያቸዋለን። እሺ፣ እንግዲህ ተመልካቾቻችን ገብተን እንግዲህ እሷ የምትለኝ ነገር ነው የማደርገው። ያለውን ነገር ተከታተል። እንግዲህ አሁን የምንገኘው በአንድ አቅመ ደካማ መኖሪያ ቤት ውስጥ ነው። ወደዛ ነው እየሄድን ያለ ነው። አሁን የምንሄደው ወደኛ መምጣት የማይችሉ የፓርኪንሰን ታማሚ አልጋ የያዙ ህሙማን ናቸው። እዚሁ በቤታቸው ሆኖ ወደ ፓርኪንሰን ድርጅት መምጣት ስለማይችሉ እዚህ እየመጣን ቤት ለቤት እናያቸዋለን። ሶፍት፣ ሳሙና አልጋ ላይ በጣም እንትን ያሉ ከሆኑ ደግሞ ዳይፐር የሚያስፈልጋቸው ከሆነ ዳይፐር እንሰጣቸዋለን። ሌላ የደማቸውን ስኳር፣ ግፊታቸውን እነሱን እንለካቸዋለን። ስለዚህ አሁን ገብተን እሱን እናያለን። እንዲሁም በመቀጠል ደግሞ መንቀሳቀስ ካለባቸው እንዴት መንቀሳቀስ እንዳለባቸው፣ ምን ማድረግ እንዳለባቸው እናግዛቸዋለን። ማማ እንዴት አደሩ? እንዴት ነዎት? ደህና ነዎት? ጤናዎት? እንዴት ነዎት? እናንተስ? እኛ ደህና ነን፣ እግዚአብሔር ይመስገን። ደህና ነን። ቤተሰብ ሁሉ ሰላም? ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም ነዎት እማማ? እንዴት ነዎት? እግዚአብሔር ይመስገን። ዛሬ እንግዲህ እርሶ ጋር መጥቻለሁ። እሺ እሺ፣ አረፍ በሉ እማማ። ያው ዛሬ እንደተለመደው ነው የመጣሁት። እሺ እሺ፣ እናቴ አመሰግናለሁ። እሺ እናቴ። ማማ እኔ ደግሞ ሳምራዊት እባላለሁ። ከናሁት ለዚህ ነው የመጣ ነው እና እሷን ላግዛት ነው እንግዲህ የመጣሁት። እንግዲህ እሷን እያገዝኩ ነው ዛሬ። ጥሩ ነው። አብረን ነው እንግዲህ እርስዎን የምናግዘው ዛሬ። እሺ። እንዴት ነው አሁን ጤናዎትን? እንዴት ነው? ተመስገን፣ ደህና ነኝ። ያመኛል አልፎ አልፎ። እንዴት እንደሚያደርግኝ አላውቅም። አንዴ ሆዴ በሆዴ ይመጣል፣ አንዴ በእግሬ ይመጣል። እንደዚህ እንደ ያደርገኛል አላውቅም። ብቻ አንዳንዴ እንዴት እንደሚያደርግኝ አይሉ። አሁን ግን ቆንጆ ነው ደግሞ ሲያምሩ። ገና ስገባ እያየው ነበረ። እንደው ቆንጆ መቤት እያልኩኝ ነበረ። ደስ ይላል። ልበለ እናንተ እግዚአብሔር ይስጣችሁ። አይ ማማ ምን አረግን እናቴ። ገና ይስጣችሁ ዘጉልን እናንተ። አሜን አሜን። እሺ ማማ፣ እስኪ መጀመሪያ ሙቀት መለካት ኖርማል። እሺ ማማ፣ እስኪ አሁን ቢፒ ልለካሁት መጀመሪያ። እሺ ጀን Thank you.
በተጓዳኝ ካለ ለማየት ያህል ነው ለማወቅ ማለት በተጓዳኝ ካለ ታውቂና ወደ ሌላ እንዲሄዱ ታደርጋለሽ ከተተል እንዲያደርጉ አዎ ኖርማል ነው እሺ ማማ እሺ ማቲና ሙቀታቸውም ኖርማል ነው አዎ ግፍታቸውም እንትን መጣናቸውም ጥሩ ነው ያለው አዎ ቢፒያት የለም አዎ አሁን ደግሞ ስኳራቸውን እናላካቸዋለን ስኳርም ያው የሚያሰጋ ነገር ካለ አዎ አዎ እንደዛ ነው እናረከው ለዛ ነው አዎ በየሶስት ወሩ ህክምና ክትትል አላቸው ግን እኛ ደግሞ በምን መጣበት ጊዜ ቼክ እናረጋቸዋለን እኛ በየወሩ ነው የምናያቸው ስኳር በየወሩ አንለካቸው ቢፒ ነው እንጂ የምንለካቸው ስኳራቸውን በየወሩ አንለካቸው በየወሩ እየመጣን እናያቸዋለን እኛ ጋር የሉም ከሆስፒታል ግን ይወስዳሉ መድኃኒት እንደውም በጣም ይቸገሩበት አንድ እንትን ነበረ አሁን ግን መድኃኒተኛ ጋር መታወቂያ ወስደው በነፃ እንዲያገኙ አድርገናል እስኪ ማማ እቺኛው አንቺው ቤት ለቤት ወደ 83 የሚሆኑ አሉ። አዎ ወደኛ መምጣት ማይችሉ። አይሶት እሺ ማማ። ስኳሮት ኖርማል ነው እሺ ማማ። 97 ነው እሺ። እሺ። ስለዚህ ዛሬ ባደረግነው ምርመራ በአጠቃላይ ሁሉም ኖርማል ነው። ቆንጆ ነው ያሉት ማለት ነው። አዎ በጣም ጥሩ ሁኔታ ላይ ነው ያለው ማለት ነው። ደግፈነውት አሁን ትንሽ እናንቀሳቀሰውታለን እሺ እንደሚንቀሳቀሱ አብረን እንይሽ እንዴት አርገው እስኪ ሌላ ጊዜ እንዴት ይያሉ እንደሚንቀሳቀሱ ራስዎትን ችለው ይነሳሉ ጎበዝ እሺ እሺ ናቲ እና ከሳቀሳቸው ይሄ አይከብደኝ ትንሽ እንግዲህ እንንቀሳቀሳለን ስፖርት እንሰራለን እሺ ሌላ ጊዜ የሚንቀሳቀሳሉ እንደዚህ እንደዚህ ያው መንቀሳቀስ አለብዎት እንደዚህ ለመበርታት እሺ እንዴት ደሙ ጎበዝ ነው ትርፍ ጠንካራ ነው ተስተብቃሉ በጣም ጎበዝ ነው እንዲህ ሲንቀሳቀሱ በቃ ቶሎ ያረጁ ጉልበት አይዞ ቀስ ብለው ይቀመጡ እንቺ በርግና አይ ደህና ነው እሺ እርሶ ደህና ነው በጣም እጅ አይሰጡም እርሶ በቃ ያስተብቃሉ ጎበዝ እሺ መርኩስ ይዘው ለሌላ ጊዜው ያው እንደተለመደው ተንቀሳቀሱ እሺ እናቴ እሺ መነጋገሩንም እንደዛው ጮክ ብለው ልጆቹ ጋር አብረው ማውራት ዝም ካሉ ያው የባሰ ነው የሚሄደው እሺ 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 እናቴ እሺ እንግዲህ እግዚአብሔር ይማሮ ታይዞ በርቱ በጣም ጠንካራ እናት ነዎት እሺ በጣም ነው የምንወዳችሁ እሺ እግዚአብሔር ይስጥልን በርቱልን ጸልዩልን እሺ እሺ እናንተ ጋር ይሁን አሜን አሜን ጌታ መድኃኔ ዓለም እሱ አሜን አዎ ያግዛችሁ እሱ ካገዘ ምንም ሌላ እንትን አይልም ጤናችሁ ይስጣችሁ አሜን ሰላም ሁኑ መውጣታችሁ መግባታችሁ ሰላም ያርገው ጌታ አሜን አዎ በርቱልን ማማ እሺ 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 እንመጣለን እግዚአብሔር ይማረው እሺ እሺ ማርዬ ሰላም ሁኑ ይርስጥልን ሰላም ሁኑልን ጤና ስጣችሁ በህመም ምክንያት ነው እንደዚህ ሆኑት እንጂ በስራቸው ታታሪ በጣም ተመስጋኝ እናት ነበሩ ግን ያው እንግዲህ ህመም አንዳንዴ
አዎ ያ ሁሉም ማለ እድሜው ማለ ከዚህ ጋር ተያይዞ ተመልካቾች የማያውቁት ነገር ብዬ ማስበው ወይም ደግሞ በለም ወቀቱ ሊኖረን ይገባል ብለን እናስበው ስለዚህ ስለ ፓርኪንሰን የተባለው በሽታ ምን እንዴት አይነት ነው እንዴት ሊከሰት ይችላል በምን አይነት ሰዎች ላይ የሚከሰተው እንደገና ደግሞ ማህበረሰቡ ጋር ያለው ወቀት ምን ያህል ነው በተለየ መንገድ የሚረዱት ይመስለኛል ምክንያቱም ብዙ አወርነሱ ያለ አይመስለኝምና በምን አይነት መንገድ ነው የሚከሰተውስ በሽታው በምን እንደሚከሰት አይታወቅም አንሆን ነው እስካሁን ድረስ ግን ዶፓሚን የሚባል እጥረት ነው ይህን ችግር የሚያመጣው ዶፓሚን በምን እጥረት ይከሰታል እሱ አይታወቅም አው እሱ አምሮአችን ላይ ወይም ደግሞ አንጎል ውስጥ የዶፓሚን እጥረት ይከሰታል ከዛ እሱ በመከሰቱ ባላንስ አለመጠበቅ አለ መንቀጥቀጥ አለ በዚህ ምክንያት ማህበረሰቡ ላይም ብዙ ተጽዕኖዎች ይደርሱባቸዋል አዌርነስ የለም አው ማህበረሰቡ ካለማወቁ የተነሳ መተት ነው ድመት ገለው ነው አደራ በልተው ነው እንደዚህ አይነት ስሞች ነው የሚሰጧቸው ስለዚህ ከዚህ ጋር ደግሞ ተያይዞ ራስን ይቻለ የስነን ቦላ ችግሮችን ያመጣል ማለት ነው እነሱን ያመጡባቸዋል ማህበራዊ ጉዳዮች ላይ መሳተፍ አይፈልጉም ለምን ማህበራዊ ጉዳዮች ላይ ሂደን ስንንቀጠቀጥ ያለው ማህበረሰብ ጥሩ ስም አይሰጠንም ነው የሚሉት እና ስለሚፈሩ ቤት መቀመጥ ነው የሚፈልጉት ግን ይሄ ከዚህ ጋር ምንም የሚያገናኘው ነገር የለም ምንም የሚያገናኘው የለም ተላላፊም አይደለም ገዳይ በሽታም አይደለም ግን ማህበረሰቡ ስላላወቀው አይቀበለውም እንጂ ልክ ስኳር ግፊት እንደሌሎች በሽታዎች ይሄም እንደዛ ነው እንጂ ተላላፊም አይደለም ገዳይም አይደለም በብዛት ምን አይነት ከምን ያለ እድሜ ገደብ አለ እድሜ ገደብ አዎ ትልቅ ሰዎች ላይ ነው በብዛት የሚከሰተው ግን እነሱ ላይ ብቻም ሳይሆን የተወሰነም ቢሆን ወጣቶች ላይም አለ ሊከሰት ይችላል በብዛት ግን ከ50 አመት በላይ ያሉ ሰዎችን ነው የሚያጠቃው አዎ ምልክቶቹ ደግሞ ያው ምልክቶቹ ማንቀጥቀጥ ሲሄዱ ገፍተር ማድረግ ባላንስ አለመጠበቅ አዎ እነዚህ የፓርኪንሰን ምልክቶች ናቸው በህክምና መዳን ይችላል መዳን አይችልም አንድ ከተፈጠረ ዶፓሚኑን የሚተካ ሊቦዶፓ የሚባል መድኃኒት እሱን በቃ ለጊዜው እንደ ህመም ማስታገሻ ነው የሚወሰደው እንጂ ይሄን ያህል የሚያድን እንትን አይደለም በቃ አንድ እጥረቱ ከተፈጠረ እሱ ማሟላት እየተቻለ ያው ለምን ነው በቃ መንቀሳቀስ ነው የሚያስፈልገው ራሳቸውን ሳይጨናንቁ መኖር ከቻሉ ብዙ እንትን ማለት ይችላሉ ችግሩ ግን እንዳልኩሽ ማህበረሰቡ ጥሩ እንትን ስለማይሰጣቸው በቃ ወዳውኑ አልጋ ላይ የማዋል እንትን ነው የሚቀጥሩት አዎ ተስፋ መቁረጥ ችግሮችን በዛው ልክ ይከሰታሉ የኢኮኖሚ ችግሮች ምክንያቱም እነሱ ስራ ትተው ቤት በዋሉ ቁጥር አስተማማኝ እቤት ነው የሚውለው እነሱን ለማስተማም ሲል የግድ ቤት ይውላል እሱ ስለሚሆን ብዙ እንትኖች ይደራረቡባቸዋል እና ህመማቸውን የባሰ ያደርገዋል አው ያ በራሱ እየገፋፋ እንግዲህ ለአልሆነ በሽታ አው አልጋ ላይ እንዲውሉ ያደርጋቸዋል አልጋ ላይ ከዋሉ በኋላ ደግሞ ያለው ችግር ቤተሰብ የግድ በየሰዓቱ ማገላበጥ አለባቸው ምግባቸውን ውሃቸውን ምግብ ራሱ እንደዚህ ይዘው መብላት የማይችሉ አሁን ማማ እንዳይሻቸው ደና ናቸው ግን አልጋ ያዙ እናቶች ወይም አባቶች ደግሞ ምግባቸውን በራሳቸው እጅ እንኳን አንስተው የማይበሉ ወይም ደግሞ ውሃ ይዘው እንደዚህ ወዳፋቸው የማይወስዱ አሉ እሱ ሲከሰት የግድ ቤተሰብ ቤት ውስጥ ሆኖ መንከባከብ ነው ያለበት በነገርሽ ላይ እኔ ዛሬ አሁን ምን ታዝብ ያለሁኝ ካንቺ ጋር አብሬ ስዞር እነዚህን ሰዎች ግዴታ በዚህ የጤና ባለሙያ ምንም መሆን አይጠበቅብንም እንዳልሽ አሁን ምን ስትይሰምችሻል ማውራት አለበት መንቀሳቀስ አለበት ይያልሽ ይሄ ራሱ ቴራፒ ነው ማለት ነው እንግዲህ አዎ ለዛ ነው የመጣን አሁን እኛ ጋር የሚመጡት ስልጣና ያገኛሉ በዶክተሮች ስልጣና ይሰጣቸዋል በደንብ ሁሉን ነገር ይወስዳሉ እኛ ጋር ኒ ግን መምጣት ስለማይችሉ ቢያንስ ቤት ሄደን ያለውን ነገር እንደዚህ እንዲያደርጉ ነው ወደ ቤታቸው የምንመጣው ስለዚህ ሌላውም ሰው ይሄንን እርዳታ እገዛ መስጠት ይችላል ማለት ይችላል ጤና ባለሙያ አሻገር አሁን አንቺ ያደረግሽው እንቅስቃሴውን አብሮቸው የማውራቱን ነገር አለን ከጎኖት የማለቱ ነገር ሌላውም ሰው መስጠት ይችላል ማለት ይችላል አዎ በጣም ደስተኞች ናቸው ምክንያቱም ሰው የሚጠይቃቸው ሰው ይፈልጋሉ
ቤት ውስጥ ብቻቸውን ነው የሚውሉት። አሁን ማለት ይሄ በሽ በሽታ ለኔ ብቻ ነው የተሰጠኝ ሁሉ ይላሉ። ስለዚህ አሁን አንቺ ገብተሽ እማማ ከጎንዎት ነኝ እንዴት ነውት ብለሽ ስለጠየቅሻቸው ራሱ ደስተኛ ናቸው። እንግዲህ ተመልካቾቻችን አሁን እንደምናየው ሁላችንም በአካባቢያችን ባሉ ሰዎች ይሄንን እርዳታ መስጠት የምንችል መሆኑን እንግዲህ አይተናል። እንዴት ናችሁ በረታችሁ ወይ ብሎ አጠገባቸው ሄዶ ማዋራት እንዲሁም ደግሞ ማንቀሳቀስ እነዚህ ቀለል ቀለል ያሉ ሰውኛ የሆኑ ነገሮችን በማድረግ እነሱን ማበረታት ማጠንከር ይቻላል። በዚህ የዜግነት ግዴታችንን መወጣት ይቻላል ማለት ነው። እንግዲህ እሱን ያየሁትኝ ዛሬ። ስለዚህ አሁን ወደሚቀጥለው ቤት ነው የምንሄደው ማለት ነው። ደግሞ በሚቀጥለው ያሉትን ህሙማኖች አብረን እናያቸዋለን። እሺ እንግዲህ አሁን ገብተን ያለውን ነገር ደግሞ እዛ ጋር ያደረግነው ነገር በተመሳሳይ መልኩ ነው የምናደርገው ማለት ነው። ሙቀታቸውን እንለካለን፣ ደማቸውን ግፊታቸውን እንለካለን፣ እንዲሁም ደግሞ ስኳራቸውን ቼክ እናደርጋለን። እናዋራቸዋለን እንዴት እንደሚንቀሳቀሱ፣ እንዴት መናገር እንዳለባቸው፣ ምን ማድረግ እንዳለባቸው ያለውን ነገር አብረን እናያቸዋለን፣ እንነግራቸዋለን። እሺ እማማ እንዴት ነው? አለሁ። ሰላም ነው ወይ? ደህና ነኝ። እዚች ጋር መሆን ማረፍ ይቻላል? አይ ቁጭ በል። እሺ ሰላም ነው እንዴት ነው? አለሁ። እየበረቱ ነው? አዎ። አይ ጎበዝ ነው። እርሶ እንግዲህ ዛሬ ያው እንግዳ ከናሁ ቴሌቪዥን እሷን ላግዛት መጥቻለሁ። ሳምራዊ ትባላለሁ። እያገዝኳት ነው። ጤኖት እንዴት ነው? አላቀኛል። አንቺ ህክምና እያደረጉ ነው? ታውቁት የሚመስለኝ ስላጣ በጥቁር አፈታ ከልኬነባ የሚወስደኛጣ የሚያግዙት ሰው አሉ? በፊት እንኳ ትዕግስት ነች እሷ። ደግሞ በቃ አንድ ቀን በሀይል ሲያመኝ ሞሽ ሁለተኛ ነው እስኪ ዛሬ ደሞትን እንለካለን፣ እንዲሁም ስኳር ምናምን እንግዲህ እሷ ቼክ ታደርጋለች ማለት ነው እንደ ሁል ጊዜ። እሺ ማማ፣ ያው እንደ ሁል ጊዜው እንደተለመደው እስኪ ቼክ እናደርጋለን። ክትትሉን ግን እንደምንም መቋረጥ የለበትም። እሺ እናቴ። ማንጋሊ እምቢ አለኝ ሰው እንኳን ልጅ ቢያለ እንኳን ህክምናውን ለምንድን ነው ያቆሙት? ማገተኝ ልጆቹ የለት አለ ወይኩት የወለድኩት አለ እምቢ አለኝ። እስከ ዛሬም ባዳ ነው የሚወስደኝ። የባዳ እንትን ነበር። አንድ ቀን ይቺ ትዕግስት እሷ ነበር ሁልጊዜ የምትወስደኝ። አሁን መጨረሻ በኃይል አመመ ይዘው ወድላች እንዲያ ሁለተኛ ለ አልመጣም ነበር ሁለተኛለች። ይሄ የፓርኪንሰኑ ምልክት ነው። ህመሙ ይቸግራል። መድኃኒቱን ሲወስዱ እንደዚህ ማቅለሽለሽ የማስታወቅ ስሜቶች አሏቸው፣ ያስቸግራቸዋል። ታውታ ሙቀቶትን ልለካ እስኪ። ያሉት ሙቀቱ ቆንጆ ነው። እሷ ደግሞ ግፊቶትን አሁን ትለካለች። ስኳር እንኳን እስከ ዛሬ የለብኝ። እንግዲህ ተለክተው ያውቃሉ ስኳር? እነሱ ጤና ጣቢያዎች ነው። ጤና ጣቢያ ይሄዳሉ? ቁጭ እንዳላለ እንደ ብዙ እንቅስቃሴ ያደርጋሉ። በደንብ ይዞራሉ። እሱም ጥሩ ነገር ነው። እጅ አለመስጠቱ ጠንካራ ነው። ትርሶ ጎበዝ ነው። ምን ነገው ሰልለው ቆላልቀ። እሺ ማማ
راسوت نت ميابسلوت بچوت نو مينوروت عند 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 تعلم نكوطرا اشي بسلات نني ماي شو انجيرا غزال انجيرا كي غزال الناس لمدنا حكيم بيت ما يوسدوت ماما حكيم بيت سلت موتاچنو ጥሩ ነው ያሉበት ሁኔታ መድኃኒት አላችሁ ግን ቀረሁኝ ክትትል አቆምኩኝ ይያሉኝ ነው ወስደኛ ነው በእንትን ነበር ቀጠረች በመቼ ነበር ፋሲካ አሀ በፋሲካ ነው ያቆሙት በቃ በዛን ጊዜ ቀጠሩኝ ወስደኝ ሰዓታ አቆም አይ ግን መቆም የለበትም ምን ላድርገው كمان قلت جانش ليش باركوسن دروم ماما مني سارو نبرا انديت نبرا هون اندزي سايتاممو بفيت من مني ادرغو نبرا كلن سارا نبر بالوتي ما الموتو نبر هان ستوماتن باشتنيا ميونكوت اندزي يا غنيتن سارا اطبا منكرو سوش تمتا عم سالتا لطا تا غنيت قامي سرايلا عم بلجوتو يمتدادروت اي سنه سوي يا سطي البوم غزي وند تم بس مستز تاغبو سكي ماما سكر انتون اهون سكر يلكونا اهون سكر نو ملكوت شي بمن اما تنش ماما لا تنش اشي تنش غن اي فروش ناتي ارا اندز ادلم من ما يمن اي ام امي بيامس انت جريلو مايزوت انكسقاسي كن راسو تيرغالو ادله انكسقاسالو هدانا زو كوبس بسو بتام طنكاران ناتي يسنا زو بتشوتن هوسبيتال مهيد ايچلو ماما اوي كنتني زايكي ايچلو اوي እርሶ በጣም ጠንካራ እናት ነዎት እንቀሳቀሳሉ ጎበዝ ነዎት በርቱልን እግዚአብሔር ይማሮት ጠንክሩልን በጣም ነው የምንወደው ያው ጸልዩልን እርሶ ጸሎት ነው እንግዲህ ያኖረን ጸልዩልን በጸሎት አስቡን እግዚአብሔር ያበርቱት እሺ በቃ እሺ ሰላም ዋሉልን እሺ እናቴ እግዚአብሔር ይማሮት ሰላም ዋሉ እንግዲህ ተመልካቾቻችን በዛሬ ምን እንይ ፕሮግራማችን ላይ በፓርክሰን ህሙማን ማህበር ከነሱ ጋር ነበር ቆይታ ያደረግነው እነሱ የሄዱ በለቤት በሚያግዟቸው ሰዎች ጋር አብሬ ይሄድኩኝ ያለው ሁኔታ ለማየት ነው የሞከርኩት እንግዲህ በትንሹም ቢሆን አግዣለሁ የተስፋ አደርጋለሁኝ አይደለ ያው የህክምና ባለሙያ ነው ሙሉ በሙሉ ማለት ይቻላል እርዳታውን የሚሰጠው ግን እንዲሁም ደግሞ የመጎብኘቱን የማዋራቱን እንዲሁም ደግሞ እንቅስቃሴ ማድረጉንና እንዲሁ በራሱ አንድ ሰው ሄዶ አንድን ሰው ሲጠይቀው የሚሰማው ስሜት ጥሩ ነው በሚል ናሁ ቴሌቪዥን የውድ መዝናኛ ግሩፕ ዛሬ ሄጄ እንግዲህ ቆይታ አድርገን ነበር በቆይታችን ተመልካቾቻችንን ብዙ ነገር እንደሚማሩበት ስለበሽተውም ጥሩ አዌርነስ ያገኙበት ነው የሚመስለኝ እንዲሁም ደግሞ እንደ በየሰፈራችን በየአካባቢያችን እንደዚህ አይነት ህሙማኖች አሉ ጎራ ብለን መጠየቁ ብቻ እንኳን ምን ያህል ቫልዩ እንዳለው ነው ዛሬ ያየሁበት እንግዲህ እስኪ ደግሞ አንቺ የምትዩ ነገር ካለ በመጨረሻ እድሉ ልስጥሽ ፔሸንቶች ቤታቸው ሄደን በመናያቸው ጊዜ ብቻኛ ናቸው ቤት ውስጥ ተዘግቶባቸው ነው የሚውሉት አሁን ማማ እንደውም ስለሚንቀሳቀሱ ወደ ውጭም እየወጡ እናያቸዋለን አልጋ ያዙ ግን አስተማሚያቸው ከኢኮኖሚያቸው ችግር የተነሳ ቤት ዘግተውባቸው ይሄዳሉ ቤት ተዘግቶባቸው ቤት ውስጥ ብቻቸውን ስለሚውሉ ጠያቂ በሚሄዱ በጣም ደስተኛ ናቸው እና እንደዛ አይነት ሰዎችን ማየት ስለምናደርግላቸው እንትን በጣም ደስተኞች ናቸው
ህሙማኖች ቤት ውስጥ ተዘግቶባቸው የሚውሉት ማለት አስተማማሚያቸው የግድ ስራ መስራት ለለት እንጀራቸው ስራ መስራት ስላለባቸው ጥላዋቸው ይሄዳሉ። እሱ ከመሆኑ የተነሳ እንደተኙ መድኃኒታቸውን ይረሱታል። ሰዓቱ ያልፈባቸዋል። ልክ መድኃኒታቸው ከሰውነታቸው ካለቀ በኋላ መንቀሳቀስ አይችሉም እና ትልቅ ችግር ነው የሚፈጠርባቸው። በዚህ ጊዜ ምግባቸውንም መድኃኒታቸውንም መውሰድ አይችሉም። እዛው ላይ እንዳሉ ነው የሚውሉት እና እንደዚህ አይነት ችግሮች ይፈጠሩባቸዋል። እንግዲህ ማዕከል ቢኖር ቢያንስ እንደዚህ አይነት ሰዎችን ማዕከል ላይ ሰብስበን እርዳታ ቢደረግላቸው የሚመለከተው አካል ቢያያቸው ደስ ይለናል። እሺ፣ እጅግ በጣም ነው የምናመሰግነው። ይህንን እድል ስለሰጣችሁን በጣም ነው የምናመሰግነው። ተመልካቾችም እርግጠኛ ነኝ ጥሩ አዌርነስ ነው ያገኘ ነው ብለን ተስፋ እናደርጋለን። በአጠቃላይ የፓርኪንሰን በሽታ በሌላ ነገር አይደለም የሚመጣው፣ እንዳለችው የሕክምና ችግር ነው። ከሌላ ነገር ጋር ተያይዞ ይሄ የመንቀጥቀጡ ነገር ሲኖር ምልክቶቹ ሲታዩ ከሌላ ነገር ጋር ተያይዞ የስነ ልቦና ጉዳቶችን እንዳናደርስ መጠንቀቅ አለብን። የዛሬ የኔ መልእክት ነው። ከሚቀጥለው የእሁድ መዝናኛ ፕሮግራም ጋር ቆይታችሁ ይሁን። እኔ ግን ከወዲሁ ተሰናበትኳችሁ። መልካም ቆይታ።